ውድ ተመልካቾቼ ሰላምና ጤና በያላችሁበት ይብዛላችሁ እያልኩኝ የዛሬ ፕሮግራምን እጀምራለሁ። ዛሬ ይዤላችሁ የመጣሁት ብላኳ ወይም የጥቁሯ የድሮ ZTE ራውተር ነው። እንዴት ኮንፊግሬሽኗ እንደሚሰሩት ያው ከዚህ በፊት ያው እሷ የመጀመሪያ ራውተር ነበረች፣ ግን እስካሁን በአዳዲሶቹ ራውተሮች ስለማይጠቀም የሱን ወይም የዚቲዋ ራውተሩን ጥቁሯን ማለት ነው የሷን ቪዲዮ አልሰራሁላችሁም። ዛሬ ደግሞ እሷን ራውተር ስላገኘሁት እሷን ኮንፊግሬሽኑን ሰርቼ ለእናንተ ለማቅረብ ነው ዛሬ የተገኘሁት። እንግዲህ እሷን እንዴት ዳታው ወይም ቪፒኤን ለባንክ ኮኔክሽን ሊሆን ይችላል፣ ወይም ደግሞ የግል ቪፒኤን ዳታዎችን ሊሆን ይችላል፣ እንዴት ኮንፊግሬሽን እንደሚሰሩት አብረን እናያለን። ወይም ደግሞ እንደዚሁም የኢንተርኔቱን ኮንፊግሬሽንም በዚህ መንገድ ስለሚሰሩት ያው ሳብኔት ማስክና ዲፎልቱ ብቻ ነው የሚለየው። እሱን እንዴት እንደሚሰሩት አብረን እናያለን ማለት ነው። ሰው እናንተ እንድትከተሉኝ እንግዲህ በአብሮት ጠይቃቸዋለሁ ማለት ነው። ወደ ፕሮግራሜ ከመግባቴ በፊት ያው ለቻናሉ አዲስ ሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። እንግዲህ ሰብስክራይብ ያደረጋችሁት ያለም እባካችሁ ፕሊዝ ሰብስክራይብ አድርጉላችኋለሁ፣ ለጓደኞቻችሁ ሼር አድርጉ። እንግዲህ ያለበዛባችሁ እንግዲህ ወደ ፕሮግራሜ ይገባሉ ማለት ነው። እንግዲህ ዛሬ ኮንፊግሬሽኑን ለመስራት እንግዲህ የዚቲ ራውተር ማነው 192.168.1 አድርገን ዩዘር ኔም እና ፓስወርድ ይጠይቀናል። እንግዲህ ዛሬ ኮንፊግሬሽኑን ለመስራት እንግዲህ የዚቲ ራውተር ማነው 192.168.1 አድርገን ዩዘር ኔም እና ፓስወርድ ይጠይቀናል። ዩዘር ኔም እና ፓስወርዱን ደግሞ አድሚን እናደርጋለን ማለት ነው። አድሚን እናደርጋለን። ሎጊን ሳይሆን ሳይን እናደርጋለን። ሳይን ስናደርገው እስከ ሪፍሬሽ እናደርጋለን። እንደዚህ ሲሆንብን ሪፍሬሽ እናደርጋለን። ያው መጥቶልናል። እንግዲህ መጀመሪያ ስታተሱን እናያለን። ሜቢ ይሄ ራውተር ሪሴት ሆኖ ነው ወይስ ምንድን ነው የሚለው። እዚህ ጋር አሁን ዲኤንኤስ ብቻ ነው ይዘው ያለው፣ አይፒ ያልያዘ ማለት ነው። እስኪ ስታርት እንመጣለን። ኪዊ ሴትአፕ ቪፒኤን 881 ነው። እዚህ ጋር ምንም አይቀየርም። እዚህ ጋር ማክ ኢንካፕሱሌሽን ላይ እናደርጋለን፣ ኔክስት እናደርጋለን፣ ምንም ሳንቀይረው ማለት ነው። እዚህ ጋር ዩዝ ዘ ፎሎዊንግ አይፒ አድሬስ እንመርጣለን። እዚህ ጋር አይፒያችንን እናስገባለን ማለት ነው። ከቴሌ ሰጠን አይፒ እናስገባለን። ሳብኔት ማስክ እና ዲፎልቱንም እዚህ ጋር የአይፒ ዋን አይፒ ላይ ዲፔንድ ሆነን ሳብኔት ማስኩን እንሰራለን ማለት ነው። አሁን ለዳታ የምትሰሩት ከሆነ ወይም ለቪፒኤን የምትሰሩት ከሆነ ሳብኔት ማስኩን ስንት ነው የሚሆነው? 255 255 3 ጊዜ ካላችሁት በኋላ 248 እናደርጋለን መጨረሻው ዳታ ሲሆን ማለት ነው። ኢንተርኔት ሲሆን ግን እዚህ ጋር 224 ሊሆን ይችላል። ይሄ 248 ቦታ 292 ሊሆን ይችላል፣ 240 ሊሆን ይችላል። እዚህ ጋር ደግሞ ዲፎልት ጌትዌይ ደግሞ 3 እንቀንሳለን ማለት ነው ከዋን አይፒ ቪፒኤን የሚሰራ። እዚህ ጋር እነብልናቱን ማርክ አናደርግም ኢንተርኔት ዳታ ስንሰራ ማለት ነው። እነብልናቷን ማርክ ማድረግ የለብንም ወይም ኤነብል ማድረግ የለብንም ማለት ነው። እዚህ ጋር ማወቅ አለባቸው። እነብልናት ካደረጋችሁ ቪፒኤን ወይም ዳታ ሊሰራላችሁ አይችልም። እዚህ ጋር ደግሞ ላን አይፒ እናስገባለን። ለከስተመር የተሰጠው ላን አይፒ እናስገባለን። እዚህ ጋር ሳብኔት መስኩንም እንደዚሁ /24 ሊሆን ይችላል፣ /2927 ምናምን ሊሆን ስለሚችል ሳብኔት መስኩን በሱ ካልኩሌት እናደርጋለን። በስላሹ ነው ካልኩሌት የምናደርገው ማለት ነው። እዚህ ጋር ደግሞ ኢናብል ዲኤችሲፒ ኢናብል ካደረጋችሁት አውቶማቲካሊ ለኮምፒውተሩ ይሰጣል ማለት ነው አይፒ። ግን እዚህ ጋር ኢናብል ናታ ማርክ ካደረጋችሁት ግን ስታርት አይፒ እና እንደ አይፒ መሙላት አለባችሁ ማለት ነው ዳታ ሲሰሩት። እዚህ ጋር ላን አይፒያችን 172.30.193.1 ስለሚል ከሁለት ጀምረን ደግሞ እኛ እንሰጣለን ማለት ነው። ነጥብ አንዱን ለራውተሩ እንሰጣለን። ለኮምፒውተሮች የሚሰጠው ደግሞ ከሁለት ጀምረ ስጥ ብለን እንትን እናደርጋለን ማለት ነው። ኮማንድ እናደርጋለን ማለት ነው።
እስከ 254 ነው። ይሄ ፓኬቱ የሚችለው እስከ 254 ለኮምፒውተሮች መስጠት ይችላል ማለት ነው። ላን አይፒ ከዛ ይህን ከሞላችሁት በኋላ እነብልናቷን ማርክ ካረጋችሁት ነው ይህን ከምትሞሉት። እነብልናቷን ዲኤችሲፒውን ካልሞላችሁ ይህንን መሙላት አያስፈልግም ነው። ይህን የሞላ ነው እዚህ ጋር ነው የሚያሳየው። ይህንን መሙላታችን እርግጠኛ ከሆነ በኋላ አፕላይ እንለዋለን። ለ2 ደቂቃ ጠብቅ ይለናል። ያው ራውተር ራሷ ሪቡት አድርጋ ትነሳለች ማለት ነው። ለ2 ደቂቃ እንጠብቀዋለን። እስከሚጨርስ እንጠብቃለን። ጠብቅና ተመልሶ እስከሚነሳ ራውተሩ እንግዲህ ተመልሶ ሲነሳ እንግዲህ በ192 አያስገባንም ማለት ነው። ምንድነው ማድረግ ያለብን? ወይ በላን አይፒ ቅድም ለራውተሩ የሰጠነውን አይፒ በሱ ነው የምንገባው ማለት ነው። በሱ እንገባለን። እምቢ ካለ ግን አሁንም በብዙ ጊዜ ያው በላን አይፒ ራሱ ማግባት ብንፈልግ አያስገባንም። ምን እናደርጋለን? ለኮምፒውተሩ ላን አይፒ እንሰጣለን ማለት ነው። ሎካል ሼሪንግ ላይ ገብተን እንሰጣለን ማለት ነው። ለኮምፒውተሩ ላን አይፒ እንሰጣለን። አሁን ለኮምፒውተሩ ስለሰጠው ቶሎ ነው የሚያስገባኝ። እንግዲህ አድሚን እናደርጋለን። ሪፍሬሽ እናደርጋለን። አድሚን ተሳስቼ ነው ለዛ ነው። ሪፍሬሽ እናደርጋለን። ያው አሁንም ኤምቢ ካለ ለኮምፒውተሩ እንሰጣለን። ኤምቢ ብሎ ካስቸገረን ለኮምፒውተሩ እስቲ አልያዘልኝም ሊሆን ይችላል። እስቲ ሜቢ ካልያዘው እንደዛ ያደርገዋል። እንደዚህ ሆኖ ካስቸገራቸው ሎካል ሼሪንግ እዚህ ጋር ትመጡና ኦፕን ኔትወርክ ሼሪንግ ታደርጋላችሁ። ድራግ ታደርጉና ኔትወርክ ሼሪንግ ሰንተር ምናምን እንመጣለን። ሎካል ኤሪያ ምናምን እንመጣና ለኮምፒውተሩ መስጠት አለብን። ለኮምፒውተሩ መስጠትና እዚህ ጋር ለሴኩሪቲ ብዬ እንትን አደረገው። እዚህ ጋር ሎካል አይፒ ቨርሽን ኢንተርኔት ፕሮቶኮል ቨርሽን 4 ላይ እንገባና ዩዘር ፍሎዊንግ አድርገን እዚህ ጋር 172 ለምሳሌ ነው ይሄን የምጠቀመው። ለምሳሌ እየተጠቀምኩ ያለሁት እናንተ ለእያንዳንዱ የሚሰጠው እንትን የተለያየ ስለሆነ ግን እናንተ ሜቢ ይሄ ለእናንተ ለማሳየት ነው ይሄን ላን አይፒ የምጠቀመው። ነጥብ 1 እናደርጋለን። ለኮምፒውተር ለዚህ ኮምፒውተር 2 ጀምሬ ስት ምናምን ስላልኩ ቅድም እንደዚህ ነው ያደረኩት። አሁን ቀጥታ ይገባልኛል ማለት ነው። ራውተር ውስጥ አልጋ ብሎ ካስቸገራችሁ በእንደዚህ መጠቀም ትችላላችሁ ማለት ነው። አያችሁ ቀጥታ ነው የሚያስገባው። የተሞሉ አሁን ምንድነው የሚቀረን? ስታተሱ ላይ ቼክ እናደርጋለን። አሁን ተሞልቷል። ይሄ ኦፍላይን ኮንፊገር ስላደረኩት ነው ዳውን ስትሪም እና አፕ ስትሪም ምንም አያመጣው። ኦፍላይን ነው ኮንፊገር እያደረኩ ያለሁት። አድቫንስ እንመጣለን። ማናጅመንት መፍቀድ አለብን። ሪሞትሊ አይቲ ባለሙያዎች አክሰስ ማድረግ እንዲችሉ አድቫንስ ወይም ማናጅመንት እንመጣለን። ይሄ እዚህ ጋር የእንትኖችን ዋላ ማቀየር ነው። ማናጅመንት እንመጣለን። ሪሞት ለመፍቀድ ሪሞት አክሰስ እንመርጣለን። እነዚህ ማርክ ማድረግ አለበት ሪሞትሊ ይሄ ራውተር አክሰስ ለማድረግ ማለት ነው።
አፕላይ ታደርጋላችሁ። ይሄንን ማርክ ካደረጋችሁት በኋላ በቃ ጨርሰናል ማለት ነው። እንደዚህ ነው ኮንፊገር የሚደረገው ማለት ነው። ቪፒኤን ዳታ አሁን ወይም ዳታ እንደዚህ ነው ኮንፊገር የሚሰራው። ኢንተርኔትም እንደዚህ ነው። ይሄን ስቴፕ ነው የምትከተሉት። ግን ሳብኔት ማስክ እና አይፒ ነው የሚለየው ማለት ነው። የዳታ እና የኢንተርኔት ልዩነቱ ይሄ ነው። ይሄ በጣም ቪፒኤን ኮንፊግሬሽን ለመስራት ወይም ሾርት ኮድ እናንተ አሁን ኤስኤምኤስ አሁን እነሱን ኮንፊግሬሽን ለመስራት ምናምን ከተቸገራችሁ ብዙ ሰዎች በዚህ መንገድ ነው ማለት ነው ኮንፊግሬሽኑን የምትሰሩት። ይሄ በጣም ኢምፖርታንት ቪዲዮ ነው። በጣም ነው የሚጠቅማችሁ። ላኑ እዚህ ጋር ዋኑ ደግሞ እዚህ ጋር ኤዲት የምታደርጉት ከፈለጋችሁ ኤዲት ማድረግ ከተሳሳታችሁ ማለት ነው። እዚህ ጋር ክሊክ ታደርጉና ኔክስት አድርጋችሁ ይሄንን ኔክስት አድርጉና እዚህ ጋር ነው ዳታ ኢንተርኔት አይፒ መቀየር ከፈለጋችሁ ነብልናቷንም እዚህ ጋር ቼክ ታደርጋላችሁ። ይሄ ነው ማለት ነው። እንደዚህ ነው ማለት ነው ኮንፊግሬሽን የሚሰራው የዳታ ወይም ቪፒኤን። ወደካችሁ ስለዳምጣችሁ አመሰግናለሁ። በቀጣይ ሌላ ፕሮግራም ይዤላችሁ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።